ጤና ይስጥልኝ፣ እንደምን ዋላችሁ። የእሁድ መዝናኛ ዜናዎቻችንን ይዘን ቀርበናል። አብራችሁን ቆዩ። አርት ኢትዮጵያ የተሰኘው የስዕል አውደ ርዕይ በሸራተን አዲስ የአንጋፋና ወጣት ሀምሳ ሰዓሊያን ስራዎችን አካቶ ሰሞኑን ተከፍቷል። የስዕል አውደ ርዕዩ ዘንድሮ ለስድስት ጊዜ እየተካሄደ ነው። የእናት ፋንታ ውቤ ዝርዝር አላት። አርት ኢትዮጵያ አላማው የኢትዮጵያን የስነ ጥበብ እድገት ለመላው ዓለም ለማስተዋወቅ የታሰበ ሲሆን 50 የወጣትና አንጋፋ ሰዓሊያንን 480 የፈጠራ ስራዎች በሸራተን አዲስ ነሐሴ 23 ቀን አውደ ርዕዩን ለእይታ ክፍት አድርጓል። በሰዓሊ ሉልሰገድ ረታ አስተባባሪነት በሸራተን አዲስ የዛሬ 6 ዓመት በ8 ሰዓሊያን የተጀመረው የስዕል አውደ ርዕይ ዛሬ በተለያዩ ጊዜያት የነበሩ ታላላቅ የስነ ጥበብ ሰዎች የተሳተፉበት የስነ ጥበብ ድግስ አዳዲስ ሰዓሊያንን ጨምሮ ነው 50 ሰዓሊያንን ያሳተፈው። አንጋፋዎቹ ታደሰ መስፍን፣ ደስታ ሀጎስ፣ ብስራት ሽባባው፣ መዝገቡ ተሰማ እንዲሁም ከወጣቶቹ ደግሞ እነስዩም አያሌው፣ ኡስማን ሀሰን፣ ያሬድ ኦሊቬሊ፣ ዳዊት አበበ፣ ረዴት ሲሳይና ሌሎችም ናቸው በቀለም ቅብና በቅርጻቅርጽ የቀረቡ ስራዎቻቸውን ለእይታ ያበቁት። በዚህም አስተባባሪው ሰዓሊ ሉልሰገድ ረታን ጨምሮ ሰዓሊዎችና የአውደ ርዕዩ ተመልካቾች እንዲህ ብለው ነበር። አሁንም አዳዲስ ሰዓሊያን ከስራ ፈጠራቸው ጋራ እያየን ነው። አላማውም ይሄ ነው። ዘንድሮ ያቀረብኳቸው ከሙዚቃ ጋር የተያዙ ስራዎች ነው። ከዛ ውስጥም ደግሞ ካሰብኳቸው ሰዎች ሙላቱ አስታጥቄ ይገኝበታል። አብዛኛው ስራዎች ከሙዚቃ ጋር ተያያዙ ሆነው ዲኮራቲቭ የሆኑ ስራዎች ናቸው። አሁን ላይ ወጣቱ ወደ አርቱና ወደ ተለያዩ ወደ ስነ ጥበብ ስራዎች መግባቱ በጣም ደስ የሚል ነገር ነው እና በወጣትነቴ ደግሞ እኔ የተለያዩ ቦታዎች ላይ ሄጄ ከማሳልፈው ይልቅ እንዲህ አይነት የአርት ስራዎችን ሄጄ በማየቴ በጣም ደስተኛ ነው። ከውጭም የተጋበዙ ተመልካቾች አሉ፣ ኦዲየንሶች አሉ። አሪፍ ነገር ነው፣ ጥሩ ነው። አርት ኢትዮጵያ የስዕል አውደ ርዕይ ከመክፈቻው ዕለት ጀምሮ የተለያዩ የቀድሞ የአፍሪካ ፕሬዚዳንቶችን ጨምሮ የሀገር ውስጥና የተለያዩ ሀገሮች አምባሳደሮችና ቱሪስቶች እየጎበኙት ይገኛሉ። አውደ ርዕዩም እስከ ነሐሴ 27 ምሽት ይቀጥላል። አሁን የንባብ ባህላችን በመልካም ሁኔታ ላይ ይገኛል የሚሉ አስተያየቶች ይደመጣሉ። በዚህ ምክንያት የተለያዩ መጽሐፍት ከመጽሐፍት መደብሮች ውጪ በየመንገዱ በመጽሐፍ አዟሪዎች አማካኝነት ለአንባቢያን እየደረሱ ይገኛሉ። ይሁን እንጂ በተለይ ከቅርብ ጊዜያት ወዲህ ከመጽሐፍት ዋጋ ጋር በተያያዘ አንባቢያን በአንዳንድ መጽሐፍ ሻጮች ላይ ቅሬታቸውን ሲሰነዝሩ ይሰማሉ። መጽሐፍት በተቀመጠላቸው ዋጋ ብቻ መሸጥ እንዳለባቸውም ጠይቀዋል። ለዝርዝሩ ቴድሮስ ይደግ። ጥቂት ብር ሲኖረኝ መጽሐፍ ትገዛለሁ፣ ከዚያ የሚተርፈኝ ካልኔ ደግሞ ምግብና ልብስ ሸምታለሁ ይላል ኔዘርላንዳዊ ፈላስፋ ኤራስሙስ መጽሐፍት ያላቸውን የላቀ ፋይዳ ሲያስረዳ። በሀገራችን ከቅርብ ዓመታት ወዲህ የንባብ ባህላችን እየተነቃቃ መሆኑን የየዕለት ምልከታችን ሆኗል። ስለሆነም በመጽሐፍት ማከፋፈያዎችና መደብሮች ብቻ ተወስነው የነበሩት መጽሐፍት በመጽሐፍት አዟሪዎችና የመንገድ ላይ መጽሐፍት ሻጮች ለአንባቢያን እየደረሱ ይገኛሉ። መጽሐፍት አዟሪዎች አንባቢያኑ ባሉበት ቦታዎች በመድረስ እየሰጡት ያለው ግልጋሎት የሚያስመሰግናቸው ቢሆንም ቅሉ ብዙ አንባቢያን ግን በአንዳንድ መጽሐፍት አዟሪዎችና ነጋዴዎች ላይ ያላቸውን ቅሬታ ሲሰነዝሩ ይደመጣል። የመጽሐፍትን ዋጋ እየፋቁና ከመጽሐፍቱ ትክክለኛ ዋጋ በላይ እየጨመሩ ይሸጡልናል ሲሉ ብዙ ጊዜ በመፋቅ የሌሉ ብሮችን እላያቸው ላይ ይጨምራሉ። ከዛ በኋላ ከገዛ በኋላ አንብበው ሁለተኛ መጽሐፍ ለመግዛት ላያነሳሳ ሁሉ ይችላል። ለምሳሌ አለ 55 ብር ከ60 ሳንቲም መጽሐፍ ወይም 50 ብር ከ60 ሳንቲም መጽሐፍን ያንድ 50 ብር ምትሎን በፍሉድ አጥፍቶ 60 ብር ምትሎን ሳንቲሞን እንደንትን እንደ ዋናው የመጽሐፉ ፕራይስ አድርገው የሚጠቀሙ አሉ። ምንም እንኳ መጽሐፍት አዟሪዎችና የመንገድ ላይ መጽሐፍት ነጋዴዎች ከአንባቢያን ጋር በቀጥታ ስለሚገናኙ ችግሩ ጎልቶ ይስተዋል እንጂ ከነሱ ጀርባም አንዳንድ የመጽሐፍት አከፋፋዮችም በዚህ ህገወጥ ተግባር እጃቸው እንዳለበት ይገለጻል። የኢትዮጵያ ደራሲያን ማህበር ችግሩ እጅግ አሳስቦኛል ሲል፣ አንዳንድ ደራሲያንም የደራሲነት ህይወታቸው ፈተና ውስጥ መሆኑን ተናግረዋል። አየር በአየር በሰው ላብ በሰው ገንዘብ ለመነገድ የሚጥሩ አንዳንድ ስግብግብ ነጋዴዎችን ይዘናል። ህብረተሰቡን እያታለሉ ነው። ህብረተሰቡ መጠንቀቅ አለበት፣ እንደነዚህ ካሉ የወንብድና ስራ ከሚሰሩ ሰዎች እና ጉዳዩ በጣም አሳሳቢ ደርሰዋል። ዋጋውን ፍቀ ተፍቆ በሚመቻችበት መንገድ ነጥብ እንዲቀመጥ እየተፈለገ ከ90 ከ80 እንዲባል የሆነ ዋጋ አለ። 20 ብር ከ90 ሊሆን ይችላል፣ 20 ብር ከ80 ሊሆን ይችላል። እንደዛ አድርጉ የተባሉ ጓደኞቻችን አሉ። ምን ያህል ወንጀሉ አደገኛ መሆኑን የሚያሳይ ነገር ነው። አንድ ላይ አይደለም፣ ሁለት ላይ አይደለም፣ ሶስት ላይ አይደለም፣ በጠቅላላ በመጽሐፍ መስተጋብር ውስጥ ያለ ከፍተኛ ተግዳሮት ሆኗል። አሁን ለምን አሳትማለሁ? ማሳተም እኮ በራሴ ገንዘብ ነው።
መጽፎ በራሴ ውቀት ነው በራሴ ወረቀት ነው በራሴ ቤት ውስጥ ተቀምጬ ነው የራሴን ምግብ እየበላሁ ነው ይሄን ሁሉ ወጪ አውጥቼ 25 ብር ቢለው መጻፊን 250 ብር ይሸጣል። በዚህ የንባብ ባህር በሚያቀጭጭና የአንባቢያንን ኪስ በሚበዘብዝ ተግባር የተሰማሩ አካላት የመጻፍትን ዋጋ ፍቀው በግልጽ በሚታያቋን የራሳቸውን ዋጋ ከመለጠፍ ጀምሮ ሌሎች ዘዴዎችን በመጠቀም ገዢውን እንደሚያደናግሩ አንባቢያንም የስነ ጽሑፍ ሙያተኞችም ይገልጻሉ። መንገዶቹ አንደኛ ማሽን ለዚሁ ፐርፐስ ተብሎ ለዚሁ ዓላማ ተብሎ የተዘጋጀ ማሽን አላቸው ፕሪንት የሚያረግላው ላይ። ሁለተኛው በመላጭ ፍቀው ሌላ ወረቀት በኮምፒውተር ወረቀት ጻፍና ጀርባው ላይ ያን የመለጠፍ ጉዳይ አግምተናል። ለምን የዚህ አይነት ተግባር ተከናውናላችሁ ስንል ፈቃደኛ የሆኑ መጻፍ ታዛሪዎችን አነጋገርን። በዋጋው አይገዛም ሰው መከራከር ይወዳል። ስቀንስለት ግን ስለሚገዛኛ ዋጋ ስንጨምርለት ይገዛናል ስንቀንስለት ማለት ነው። ነገሮችን የምንከውንበት ምክንያት ምንም ሆነ ምን ህግ ወጥ እስከሆነ ድረስ በህግ ማስጠየቁ የማይቀር ጉዳይ ነው። የደንበል አካባቢ ፖሊስን ጠቅሶ የኢትዮጵያ ደራሲያ ማህበር ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንደተቆመው የተለያዩ መጻፍት የተጨበረበሩ ዋጋ ተለጥፎባቸው በአካባቢ ፖሊስ የተያዙ ሲሆን በዚህ ተግባር የተሰማሩ ግለሰቦችንም በቁጥጥር ስር አውሏል። ያልደከሙበትን ጥቅም ለማግኘት የሚፈልጉ አንዳንድ ግለሰቦችን ለህግ ከማቅረብ ባሻገር ምናልባት ሌሎች መፍትሄዎች ይኖሩ ይሆን? ማህበረሰቡ የሚመለከተዋል ይሄን ነገር መከላከል መቻል አለበት። ደራሱ ብቻ አይደለም የፍትህ አካላት ብቻ አይደለም የፖሊስ አካላት ብቻ አይደለም የጋራ ጥረት ነው የሚያስፈልገው። አዟሪዎችም ጤና አዟሪዎች ጅማታቸው እስከሚበጠስ ድረስ እዘው በየመንደሩ እየዞሩ እንደዚህ አይነቱ ወንጀል ሰለባ እንዳይሆኑ ራሳቸውን ይጠብቁ። በኋላ ልንተዛዘብ አይገባም። የአንድ ሀገር ስልጣኔ ሲነሳ የስነ ጽሁፍ ዘይቤዋ ቀዳሚ ነው። ስነ ጽሁፍ ያርግ ዘንድ ደግሞ ጸሐፍት የእውቀትም ሆነ የፈጠራ መክሊታቸውን የሚገልጡበት የተመቻቸው ሁኔታ ይኖራቸው ዘንድ ግልጽ የሆነ ጉዳይ ነው። አሁን እያስተዋለው ያለነው አንዳንድ ህገ ወጥ የመጻሕፍት ነጋዴዎች ተግባር አንድም አንባቢያንን በማሸሽ ተነቃቃ ያለውን የንባብ ባህል የሚያከስም ሲሆን አንድም ደግሞ የጸሐፊዎቻችን ቅስም የሚሰብር በመሆኑ መንግስትም የሙያ ማህበራትም ትልቅ የቤት ስራ ይጠበቅባቸዋል። ህብረተሰቡም ወንጀልን በማጋለጥ የዜግነት ግዴታውን ሊወጣ ይገባል። ወደ ፋሽን ዜናችን ስናልፍ ፋሽንና ሙዚቃ በሚል ርዕስ የተሰናዳው የወንዶች አልባሳት ፋሽን ትሬት ትናንት ማምሻውን በቸርቸር ሆቴል ተካሄደ። በቴድሮስ ኢንተርቴንመንት ተዘጋጅቶ በፓትራዊት ገበየውና በኤልሳቤት ሸጉጤ የቀረበው ይኸው የፋሽን ትርኢት ወንዶችን ብቻ ያሳተፈና በተለያዩ ወቅቶች የሚለበሱ የሀገራችን ብሔር ብሔረሰቦች አልባሳትን በዘመናዊ መልክ ያቀረበ ነው። በሁለት ወንድና ሁለት ሴት በድምሩ በአራት ዲዛይነሮች ተሰርተው ለእይታ የበቁ እነዚህ የወንዶች አልባሳት የዲዛይነሮች ሙያዊ አሻራ ያረፈባቸው የተለያዩ አልባሳት፣ ለአያያዝ ምቹ የሆኑ የዕቃ መያዣና የኪስ ቦርሳዎችን እንዲሁም ከጋዜጣና ከተለያዩ ከወዳደቁ ቁሳቁስ የተዘጋጁ አልባሳትን ያካተተ ነው። በእለቱ በርካታ የፋሽን አድናቂዎችና የኪነ ጥበብ ባለሙያዎች የፋሽን ትርኢቱን የታደሙ ሲሆን የሙዚቃና የኮሜዲ ዝግጅቶችን በታዳሚያን ቀርበዋል። የዘገበው ይስሐቅ ጩትሉ ነው። ነው ሌጋሲ በሚል ርዕስ በወይዘሪት ትግስት ሙሉ የተጻፈው የግጥም መድብል ትናንት በብሔራዊ ሙዚየም ተመርቋል። የምርቃ ስነ ስርዓቱ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ የህሊና ጸሎት በማድረግ ተጀምሯል። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ህልፈት ህይወት ወቅት የነበረውን የህዝብ ድባብ ህይወታቸው ካለፈን በኋላ ትውልዱ መስራት ስለሚገባው ጉዳይና ራዕያቸውን በምን መልኩ ማስቀጠል እንዳለበት የሚዳስስ ይዘት አለው መድብሉ። ቅኔ ነው ሌጋሲ የግጥም መድብል 50 የሚሆኑ አጫጭር ግጥሞችን ያካተተ ሲሆን 46 ገጾችም አሉት። የዚህ ማህበር ኢትዮጵያ ሴቶች የስነ ጽሁፍ ማህበር አባል የሆነችው ገጣሚ ትዕግስት ሙሉ ስራዎቿን አጠናቃ ለህትመት ለማብቃት የሰባት ወራት ጊዜ እንደወሰደባት ተናግራለች። ይህ የግጥም መድብል የመጀመሪያ ስራዋ መሆኑንም ገልጻለች። በምርቃ ስነ ስርዓቱ አንጋፋና የስነ ጽሁፍ ባለሙያዎች፣ የብረታ ብረት ኢንጂነሪንግ ኮርፖሬሽን የስራ ኃላፊዎችና ባለሙያዎች እንዲሁም የጥበብ አፍቃሪዎች ተገኝተዋል። የዘገበው ባህሩ ኡስማን ነው። አሁንም ወደ መጻፍት ምርቃት ዜናችን እናልፋለን።
ፈተና በሚል ርዕስ ቀደም ባለው ጊዜ የመጽሐፍት ገጽ አበረከታቸውን እንሆ ብለውን ነበር። የደራሲ አስቴር ሰይፈ አሁን ደግሞ የዚህን መጽሐፍ ተከታይ ታሪክ የህይወት ስንቅ በሚል ሲያሜ ለንባብ አብቅተዋል። ይኸው መጽሐፍ ባሳለፍነው ሳምንት ከቀኑ በ11 ሰዓት የስነ ጽሑፍ አፍቃሪያን ደራሲያንና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት በገነት ሆቴል አዳራሽ ነው የተመረቀው። የህይወት ስንቅ መጽሐፍ በደራሲያ የህይወት ታሪክ የሚያጠነጥን ሆኖ በቤተሰብ ውስጥ የሚፈጠሩ መስተጋብሮች፣ በእምነት የሚከሰቱ አለመስማማቶች፣ በአጠቃላይ ማህበራዊ ህይወትና ውጣውረድ ላይ የሚያጠነጥን ነው። በ24 ምዕራፍ ተቀምሮ የቀረበው መጽሐፍ 232 ገጽም አለው። በመጽሐፍ ምረቃው ላይ ደራሲ አስቴር ሰይፈ ለልጃቸው ታሰበ ስጦታ በማበርከት በደስታና በድንጋጤ አስነብበውታል። ተጽፏቸው የነበሩ ግጥሞችንም በማሰባሰብ የፍቅር አምላክ የተሰኘ ግጥም መድብል አሳትመው ሰጥተዋታል። ዘጋቢ ነጻነት ክንፈ። ወደ ውጪ የውጭ መዝናኛ ዜናዎቻችን እናልፋለን። አንድ ናይጄሪያዊት የሰራችው ባለ ኤሌክትሪክ በኤሌክትሪክ የሚሰራ ኳስ በሀገሯ ዩኒቨርሲቲዎች የስራ ፈጠራ አምባሳደር ተብላ ተመርጣለች። የሳይንሳዊ ግኝቱም ከእግር ኳስ በተጨማሪ ለመብራት አገልግሎት የሚል መሆኑን የተዘገበው ለዝርዝሩ ብርሃኑ ገብረ ማርያም። የሳይንስ የፈጠራ ግኝት ነው በአሁን ወቅት አሜሪካ ውስጥ ተግባራዊ ሆኗል። አፍሪካዊቱ ሀገር ናይጄሪያ ደግሞ በፍጥነት የግኝቱ ተጠቃሚ ትሆናለች ነው የተባለው። የፈጠራ ስራውን ለዓለም ያስተዋወቀችው ግለሰብ በናይጄሪያው ፕሬዝዳንት ጉርላክ ጆናታን በተላከላት ያድናቆት መልእክት የናይጄሪያ ዩኒቨርሲቲዎች የስራ ፈጠራ ለማስተዋወቅ አምባሳደር ሆና ተመርጣለች። ዜናው እንዲህ ያለ ይቀጥላል። መቀመጫዋን በአሜሪካ ያደረገች አፍሪካዊት ነች የ25 ዓመቷ ጃሲካ ማቲው። ታዲያች ያጉራችን ወጣት ለዓለም ያስተዋወቀችው ግኝት በኤሌክትሪክ ሰራ የእግር ኳስ ነው። እንደ ዜና ምንጮቻችን የፈጠራ ስራው ናይጄሪያውያንን ከማስደነቅ ባሻገር ግኝቱ በናይጄሪያ የተሰራ ለመባል የበቃ አዲስነት ያለው የሳይንስ ውጤት ለመባል መብቃቱ ነው የተዘገበው። ይኸው በኤሌክትሪክ የሚሰራ የእግር ኳስ ከዋና ተግባሩ በተጨማሪ ሌሎች አገልግሎቶችን እንዲሰጥ ተደርጎ የተሰራ ነው። የኤሌክትሪክ ኳሱ የሞባይሎትን ባትሪ ሞላሎታል። በኳሱ ለ30 ደቂቃ ከተጫወቱ በኋላ ደግሞ ለ72 ሰዓት ራሱን በራሱ ኃይል ማከማቸት ይችላል። በተጨማሪም ኳሱን እንደ ቤት ውስጥ አምፑል ይገለገሉበታል። በመብራት የኃይል ምንጭነት ለ18 ወራት አገልግሎት መስጠት የሚችል ተመራጭ የኃይል አማራጭ ግኝት ነው ተብሎለታል። እኔ ናይጄሪያዊ ነኝ። አሁን ናይጄሪያ አይደለም ያለሁት። ይሁን እንጂ ባንድ ወቅት አያቴ ጋብቻ ስነ ስርዓቷን በመተፈጸምበት ዕለት መብራት ጠፋ የምትለው ማቲው የኃይል መቆራረጥ የበርካታ አፍሪካውያን ችግርና የበርካቶችን ህይወት ይነካል። ለዚህ መሰሉ ችግር መፍትሄ ለመፈለግ የኤሌክትሪክ ኳሱን ለሰራዎች ይያለው በማለት አስረድታለች። እግር ኳስ የዓለማችን ተመራጭ ስፖርት ነው ያለችው ናይጄሪያዊት ማንም ሰው በሄደበት ሁሉ ጥበብ በተሞላበት አዝናኝ ኳስ ጨዋታ የሚሳብና የሚደነቅ መሆኑን መረዳቷ ግኝቷን በኳስ ላይ ለማድረግ መወሰኗን ገልጻለች። በአሁኑ ወቅት በአሜሪካ ሃርቫርድ ዩኒቨርሲቲ ሳይኮሎጂና ኢኮኖሚክስ እያጠናች ያለችው ጃሲካ ማቲው በመስኩ ካላት ፍላጎት የተነሳ በኤሌክትሪካልና ሜካኒካል ምህንድስና ተጨማሪ ስልጠና ወስዳ ራሷን የማብቃት ሀሳብ አላት። የናይጄሪያው ፕሬዝዳንት ጉርላክ ጆናታን በልዩ አማካሪያቸው በኩል በላኩት መልእክት የሀገራቸው ወጣት የብዙ ተሰጥኦ ባለቤት መሆኗን አስምረው ገልጸዋል። በፈጠራ ግኝቷም ኩራትና አድናቆታቸውን እንዲሁም ናይጄሪያ ውስጥ በሚገኙ ዩኒቨርሲቲዎች የፈጠራ ስራ ለማስተዋወቅ አምባሳደር እንድትሆን የመረጧት መሆናቸውን አስታውቀዋል። allafrican.com እና የናይጄሪያው ቫንጓርድ የዜና ወኪል የዜና ምንጮቻችን ናቸው።